የተባበሩት መንግስታት የትምህርት ሳይንስና የባህል ድርጅት ዘገባና ሌሎችም ጥናቶች እንደሚያመለክቱት ከሰሃራ በረሃ በስተደቡብ ባሉ የአፍሪካ ሀገራት ወደ ትምህርት ቤት የሚሄዱ ህጻናት ቁጥር ዝቅተኛ ነው። ትምህርት ከሚጀምሩት በሚሊዮኖች የሚቆጠሩ የአካባቢው ሀገራት ህጻናትም በመምህራንና በትምህርት መሳሪያዎች እጦት በርካቶች የመጀመሪያ ደረጃ ትምህርታቸውን መጨረስ አይችሉም። አንድ መምህርና የህክምና ባለሙያ ለዶቼ ቬለ በሰጡት አስተያየት በእነዚህ አካባቢዎች ኢንተርኔት ብቻ በመጠቀም ትምህርትን በስፋት ማዳረስ እንደሚቻል ተናግረዋል። ኢንተርኔትን በሚገድቡ እንደ ኢትዮጵያ ባሉ ሀገራት ደግሞ የሳተላይት ቴክኖሎጂ ትምህርትን ለማዳረስ አማራጭ መንገድ ተደርጎ ሊወሰድ እንደሚችልም እኚሁ ምሁር አስረድተዋል። መክበብ ሸዋ ከዋሽንግተን ዲሲ ዝርዝሩን አዘጋጅቷል። ኢትዮጵያንና ኤርትራን ጨምሮ የአካባቢው ሀገራት ህዝቦች ከመሰረተ ልማት አውታሮች የራቁ በቂ መብራትና ለተማሪዎች የተመቸ ቦታና የማስተማሪያ መሳሪያዎችም እንደሌላቸው ነው የተገለጸው። የመምህራኑን የማመሳከሪያ መጻሕፍት ማጣትና የክህሎት ማነስ ለብዙ ተማሪዎች ትምህርት ማቋረጥ እንደ መንስኤ ከሚጠቀሱት ውስጥ ጥቂቶቹ ናቸው። ታዲያማ እነዚህን ችግሮች ለመፍታት የዘመኑ ቴክኖሎጂ የማይተካ ሚና ይጫወታል ይላሉ የመስኩ ጠበብቶች። በቺካጎ ሲቲ ኮሌጅ በተለያዩ ቦታዎች ከፍተኛ የትምህርት ቴክኖሎጂን በመጠቀም ለሶስት ዓመታት በረዳት የባዮሎጂ ፕሮፌሰርነት ያስተማሩትና በአሁኑ ጊዜ ደግሞ በኤችኤችኤስ ሴንት ሜሪ ሆስፒታል በሜዲካል ዶክተርነት በማገልገል ላይ የሚገኙት ዶክተር ኢብራሂም ኤሌሞን ያብራራሉ። ይህ ዘመን የቴክኖሎጂ ዘመን ነው። ይህ ዘመን የኢንተርኔት ዘመን ነው እና ትምህርትን ወደ እያንዳንዱ የገጠር ቤተሰብ ማምጣት ይቻላል በሚያስብል መልኩ ተስፋ የሚያሰንቅ ዘመን ነው። ከዚህ በፊት እንደሰማ ነው ታብሌት ወይንም እንደ ላፕቶፕ አይነት በኢትዮጵያ ገጠር ከተማ በተለይ ወደ ወለንጭት አካባቢ የፈረንጆች ለፕሮጀክት የገጠር ልጆችን ማስተማር ማለት ገና ትምህርት ቤት ያልገቡ ምንም አይነት መደበኛ ትምህርት ያልተማሩ ልጆች ይሄ ከፀሐይ በሚገኝ ኃይል ብቻ የሚሰራ ታብሌት ወይንም እንደ ላፕቶፕ አይነት ሰጥተዋቸው መማር ይችላሉ እና ምን ያህል በዚህ ነገር ተጠቅሞ ትምህርት መቅሰም እንደሚችሉ ይህንን ጥናት ያደረጉ ሰዎች እጅግ በጣም ተገረሙ። እና የተገረሙት ምንድን ነው? ያንን ኮምፒውተር ወይንም ላፕቶፕ ተሰጧቸው አንዳንዱን ነገር ልጆቹ ማየት እንዳይችሉ ዲሰብል አድርጎ ነበር ይባላል። ማየት እንዳይችሉ የተወሰኑትን ነገሮች ብቻ እንድጠቀሙ ለነሱ ደግሞ ያልተፈቀደና የተደበቀ ብዙ ነገር ነበር እዛ ላይ እና ልጆቹ ግን እዛ ላይ ያለውን የኤቢሲ ትምህርት መቅሰም በዛው ደግሞ ብዙ ነገር መማርን ብቻ ሳይሆን እዛ ኮምፒውተር ውስጥ የተደበቀውን ሌላውንም ሁሉ ምስጢር የምስጢር ቁልፍ ሰብሮ መጠቀም እንደቻሉ እና ይሄ ደግሞ ተማራማሮቹን እጅግ በጣም እንዳስደነቀ እና የገጠር ልጆችም አንድ ላፕቶፕ ለአንድ ህፃን ተብሎ መምህር ኖሮ ሳይሆን ያለ መምህር መማር ይችላሉ። የትምህርት ተደራሽነት ማዘመን የኢንተርኔትና የሞባይል ዳታ መጠቀም የሰው አልባ አውሮፕላን መሳይ ወይም በድሮንና በቪዲዮ የሚቀርቡ ትምህርቶችን በመጠቀም ክህሎትን ማዳረስ ይቻላል። የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት በመጻረ ቃሉ ዩኔስኮ እንደሚለው ከሆነ ከሳራ በታች ያሉ የአፍሪካ ሀገራት ማንበብና መጻፍን ጨምሮ ቀላል ሂሳብን ለማወቅ ከአራት አመት እስከ አምስት ይፈጅባቸዋል። ይህንን ችግር ለመፍታት ታዲያ በኢንተርኔት መጠቀሙ ፍቱን መሆኑን ምሁሩ ገልጸዋል። በተጨማሪም ዶክተር ኢብራሂም ሲናገሩ ባጭሩ ምንድነው በአፍሪካ ውስጥ በተለይ ኢንተርኔት አገልግሎት በሁሉም ቦታ በሁሉም የገጠር መንደር መኖር ቢችል ይሄን ደግሞ ለማድረግ አቅሙን የሌላቸው ሀገሮች ወይንም አቅምም እያላቸው እንደ ኢትዮጵያ ለደህንነትና ለመንግስት ቁጥጥር ስለማይመች ተብሎ የኢንተርኔትን አቅርቦት የሚቆጣጠሩ መንግስታትን እነሱንም ሊያልፍ የሚችል ሳተላይት ወደ መሬት ሁሉም ቦታ ሊደርስ የሚችል የኢንተርኔት አገልግሎት ቢኖር በአንድ መንደር ውስጥ ሁለት ወይ ሶስት ታብሌት ወይም እንደ ኮምፒውተር አይነት ነገር እንደ ላፕቶፕ አይነት ነገር በአንድ መንደር ውስጥ ሶስት አራት ቢኖር ሶስት አራት መምህር ለአንድ አካባቢ እንደ መስጠት ይቆጠራል። ምክንያቱም እነዚህ ልጆች ከሳተላይት በሚመጣላቸው ትምህርት ብቻ መምህር እንኳን ሳያስፈልጋቸው የኤቢሲን ትምህርት መማር ይችላሉ። ለዶቼ ቬለ ራዲዮ ዘገባ መክበብ ሸዋነኝ ከዋሽንግተን ዲሲ።